ماشي، جيت انا امس كده نفس زي ركن لا بس عم فكر انا لو كانت كباك في الوقت لا في الوقت لا قال بس عمل كعديس كده لي عبر انت ملك تنا لي ودان تاي زاري يدمو ك ميكن لي يتنيو كفلي هو كريستوس يسوس ريفرسي لكن براو جرايد يبيبلا Beni layık nefesine hissetmiyor. Yani nefesim için bir yerim. Bir iki derle, yalnız zemir otanına keyif mi da, iyi tanık keyif mi da, iyi mi lo? Anlar mısın? Kıfı o da mısın? Bir kıfın o. Yani bu kıfın o masaya çok. Bir kıfın o. Bir tuan bana buna kıza abla, masayın, abonu çoğu tarım. Bir gün yok, bir gün asamın bırak. Asra, sosyal o. Bir tanık hiç, abisir o. Tımarım tıbal, konco, እህት ነበረችው እርሷም የዳዊት ልጅ አምኖን ወደዳት። አምኖንም እህቱን ትዕማርን ከማፍቀሩ የተነሳ እስኪታመም ድረስ ተጨነቀ። ድንግልም ስለሆነች እርሷን ማግኘት የማይቻል ሆኖ አግኝቶታልና። አምኖንም ዮናዳብ የተባለ ወዳጅ ነበረው። እርሱም የዳዊት ወንድም የሳምን ልጅ ነው። ዮናዳብም እጅግ ተንኮለኛ ሰው ነበር። አምኖንን የንጉሥ ልጅ ሆይ ሰውነትህ ቀን በቀን የሚከሳበት ምክንያት ለምን አትነግረኝም ሲል ጠየቀው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን አፍቅሬ ነው አለ። ራሶቻችን ዝቅ አድርገን እግዚአብሔር ሆይ ስለዚህ መረጃ እናመሰግናለን። ሁሉም የምትችል በሁሉም ላይ ደግሞ ስልጣን ያለህ ብርቱ የሆንከው አምላክ ዛሬም በመካከላችን ስላለህ ቅዱስና ዘላለማዊ ከሆነው እሱን ሀሳብህ ደግሞ ከሚያስተናግደው ከቃልህ ዛሬ ሁላችንም እንድንማር ስለጋበዝከን እናመሰግናለን። ጌታሁን ቀሪ ሰዓቱን ሁሉ ደግሞ ቃልን በማስተምርበት ሰዓት መንፈስ ቅዱስ እንዲያስተምረን ህይወታችን እንድንፈትሽ እንዲረዳን በክርስቶስ ኢየሱስ ስም ተይካለ ስለሆነ ተመስገን በናዝሬቱ በኢየሱስ ክርስቶስ አሜን። አሁን ያነበብኩላችሁ ክፍል ታሪኩ በጣም ውስብስብ የሆነ ታሪክ ነው። ስለ ዳዊት ቤት ይነዋታል። ባለፈው ሳምንት ላይ ስለ ክህደት ወይም የክህደት ካባን ስለለበሰው ስለ ይሁዳ ትንሽ ትነጋግረን ነበር። እና የሚክዱ ሰዎች ባህሪያቸውን አብረን ተመልክተናል። በመጣሁም ቢሆን በዛሬው ክፍል ላይ ደግሞ ዳዊት በመዝሙር 41 ላይ ያስጨነቀውን ነገር እንደተከዳ አድርጎ ራሱን የሚያነሳበት ክፍል ከየት የሆነ የታሪክ የመጣው በጣም ሰፊ ክፍል ነው። ቢሆንም ግን ከዛ ውስጥ ደግሞ አንዷን ሀሳብ ደግሞ ዛሬ ለማየት እንሞክራለን። ባለፈው ሰውን ከአንድ ሰው ጋር አወራ ነበረ እና ያ ሰው የቤት ኬዝ ነበረው ጉዳይ ፍርድ ቤት ኬዝ ነበረው እና ለረጅም ጊዜ ምስክር ይፈልግ ነበረ። ስለዚህ ዘመድ ቢጤ ያ የሚያውቀው ጉዳይ ካለው ሰው ዘመድ ጋር በጣም ስለሚቀራረብ በጣም አይክደኝ የሚለው እና ናና መስክርልኝ ይለዋል። እና ሄዶ ሲመሰክርለት ነገሩን ገለባብጦ መሰከረበት እና በጣም አዘነ። አንድ ያደለም ሁለተኛ ጊዜ ተመሳሳይ ነገር ገጠመው። በጣም ረብሽው እና በሰው ህይወት ታሪክ ውስጥ በተለይ በጣም ለህይወታቸው ወሳኝ ነው ብላችሁ የምታስቧቸው ከበባድ ወቅቶች ላይ እንደዚህ አይነት ነገር ይገጥማቸው ክሊማ ለኔ ነው ይመስል ለኔ ነው የሚያደላልኝ የኔ ወዳጅ ነው ብላችሁ ባሰባችሁበት ሰዓት ላይ ተገልብጦ ነገሮች ሁሉ ሲመጡ በጣም ያስደነግጣቸዋል። ና አሁን ቀደም በትንሽ እንዲሆን ያለበት ታሪክ ከኋላ የሚሰሙ ደግሞ ሌላ ታሪክ አለ። ያ ዳዊት ቤት ታሪክ ዳዊት የእስራኤል ንጉስ ዳዊት እግዚአብሔር ቀብሎታ ዳዊት እግዚአብሔርን ያህዌን የሚያገለግል የእግዚአብሔር ባሪያ ነው።
ትራይት በህይወት ዘመኑ ሁሉ በጣም ትልልቅ የሚሆኑ ድሎች፣ መንፈሳዊ ድሎችን በጦርነት በተለያየ ነገሮች ሁሉ ብዙ ነገሮችን ድል አደረገ። ግን አንድ ወቅት ላይ ግን ከባድ ስህተት ገጠመ። ያ ስህተት ጦርነት በሚገጥምበት ሰዓት ላይ ጦር ሜዳ ወታደሮቹን ጀነራሎቹን ሁሉን ላከና መጨረሻ ላይ ግን በሰገነቱ ላይ ሆኖ ሲሸራሸር አንዲት ሴት ይመለከታል። ለጅም ሴት የኦሪዮን ባለቤት ሜርሳቤ ትባላለች። ያስጠራትና ዳዊት ከሷ ጋር ይተኛል። ከዛ ጊዜ ጀምሮ ዳዊት የግዛቱን ፓወር መንፈሳዊነቱን መቆጣጠር አልቻለም። ይህ ታሪክ እንግዲህ ከዛ በኋላ የመጣ ጉዳይ ነው እና ነገሩ በጣም ከባድ ነው ለዳዊት። በተመሳሳይ ሁኔታ ደግሞ አቤሴሎም የሚባል ደግሞ ልጅ አለ። አቤሴሎም የዳዊት ልጆች ብዙ ናቸው፣ ሴት ልጆችም እንደዚሁ በርከት ይላሉ። ሀብ ሲስተር በግማሽ ወንድም ከተለያዩ ነገስታቶች ጋር ፖለቲካዊ ፓወሩን የፖለቲካ እንትን ለማጠናከር ሲል ከዛ ጋር ቀሳስቦ እንትን ልጆችን አፍርቷል። እና እነዛ የልጆች ኮንፊግሬሽን ወይም የልጆቹ አወቃቀር ግን ቤተሰቡ ላይ የሆነ ጉዳይ ግን ይዞበት መጣል። ያንን ነገር ግን በአግባቡ ግን ለማስተናገድ አልቻለም። ከማን የተነሳ? ከቤርሳቤ ጋር ባደረገ ጉዳይ የተነሳ ብዙ ነገሮችን ማስተናገድ በአግባቡ ማስተናገድ አልቻለም። ሁለተኛ ሳሙኤል ምዕራፍ 13 እንግዲህ የሚጀምረው እንደዚህ ነው እና የዳዊት ልጅ አቤሴሎም የምትባል አቤሴሎም ትዕማር የምትባል ቆንጆ እህት ነበረችው ይላል። ትዕማር በጣም ቆንጆ ሴት ልጅ ነች። እርሷም ዳዊት ልጅ የሆነው አምኖን ደግሞ የሚባል ሀፍ ሲስተር ነው፣ በግማሽ ነው የሚከላለት፣ እጅግ ወደዳት። ስለዚህ አምኖን በእህቱ ፍቅር በጣም ተላወሰ እና ምን እንደሚያደርግ ግን ግራ ገባው። በተለይም ደግሞ ድንግል ስለነበረች እሷን ማግኘት በጣም ከበደ። ምክንያቱም በእስራኤል ዘንድ በተለይ የነገስታቶች ልጆች የሆኑ ድንግል ከሆኑ የሚለብሱት ልብስ አለ ድንግል ነች፣ የንጉሱ የዳዊት ልጅ ነች እና ድንግል ልብስ ተብሎ ስለሚታሰብ እሷን እንዴት አድርጎ እንደሚያገኝ ግን በጣም ጨነቀው፣ በጣም ስብስብ ሆነበት። እና ይህንን ሄሪክ እንዴት አድርጎ ይፍታል? ስለዚህ ሲያወጣ ሲያወርድ አንድ ዮናዳብ የሚባል ወዳጅ ነበረው። ይህ ዮናዳብ የሚባል ወዳጅ በዳዊት ቤት የዳዊት ቴቪድ ፖርትሽን ይባላል፣ በዳዊት አካባቢ ያለውን አንዳንድ ጉዳዮች ነው። በጣም ሚስጥረኛ ቤተኛ ሰው እና ስልጣን አይፈልግም፣ ግን ሚስጥሩን የቤቱን ነገር ሁሉ ያምሰዋል፣ ያውቀዋል፣ ምን ይለዋል እና ዮናዳብ ጉዳዩን ይሰማናል። የአንድ ሰውዬ ምንድነው ሳይ ከእለት እለት እየከሳህ ነው እና ፍቅር ብዙ ጊዜ ሰውነታችን ሲቀንስ አንድ ሰውዬ ፍቅር ይዛል ሊሆናል ይባላል። እና እንደዚህ አይነት ነገር እንግዲህ ያየዋል ይመስለኛል። ምን ሆነሃል ምናምን ይለዋል። ከዛ ሲያማክረው እንዲ ወልጅለታለሁ ተማሪ ወልጃለሁ። ይሄ እኮ በጣም ቀላል ነገር ነው አሉ። ቁጥር ሶስት ላይ አሁን ምን ይለዋል? በተለይ መጽሐፍ ቅዱስ ምን ይለዋል? መጥፎ መካሪ ነበር፣ ትንኮለኛ ነበር ይለዋል። ወይም በእንግሊዝኛው ሳት ረቂቅ በሆነ መንገድ የሚያስብ ነገር ግን ለተንኮል የሚጠቀምበት ሰው ነበር። ምን ይለዋል? የንጉስ ልጅ ሆይ አድሬስ ሲያደርገ ራሱ በጣም በሚገርም መንገድ የንጉስ ልጅ ሆይ ንጉስ ሆይ ልጅ አሁን ሰውነቱ ስሜቱ ስነ ልቦናው በጣም ከፍ ይላል። ምክንያቱ የንጉስ ልጅ ሆይ አለ። አንተ የንጉስ ልጅ ነህ፣ አማርኛው አንተ የንጉስ ልጅ ነህ፣ ስለዚህ የፈለግከውን ነገር ማድረግ ትችላለህ አይነት ነገር ይመስላል። ስለምን ቀን በቀን እንዲህ ይከሳል?
አትነግረኝ ምን አለ? አሁንም ወንድሜን የአቢሲኒ መንግስት ትማርን ወዳታል። እዚህ ቀላል ናሲብ የሆነ ፍርት ያለው አለ ቁጥር አምስት ላይ ስትመለከቱ ሊሆን አደሩ አንድ ነገር ላጨውታል። አንደኛ ታምም ያለው ብለ ባልጋር የተኛ አባትም ሊያይህ በመጣ ጊዜ እህቴ ትማር እንድትመጣና እኔ የሚበላውን እንጀራ እንድትሰጠኝ መብሉንም እኔ ያየሁት እንድታዘጋጅልኝ በእጇም እንድበላ እለምንሃለሁ በል ይለዋል። እንግዲህ እንግዲህ ትሪክ ነው ፊሽ ያሉት ምክር ይመክረዋል። በጣም ወጥመድ በውስጡ በብዙ ነገር የተላወሰ ነገር ይመክረዋል። እና የሚመክረው ምንድነው? ታም ያለው ብለተኛ። ስለዚህ አንተ ታመህ ደግሞ ንጉሱ አንተን ሳያይ አይቀርም። አንደኛ ሰውነቱ እየከሳ ነው። ስለዚህ ማረግና መመከር ነገር ብሎ ንጉሱ ሲመጣ ትማር መጣ ቤቴ ምግብ እንድታዘጋጅልኝ ይሁን እና አይቲንክ ዮናዳብ የመጀመሪያው ክፉ መካሪ ነው በዳዊት ቤት ውስጥ ዳዊት ኮርትሽፕ ውስጥ ያለ በጣም ክፉ መካሪ ነው። በጣም ቅርብ የሆነ ነገር ግን አደገኛ ምክር የሚመከር ነው። አንደኛ አልታመነም። በሐሰት ነው ይህንን ነገር እንዲሰራው የጠየቀው። ግን አባቱን ደግሞ ሊጠይቀው ይመጣል። ከዛ ምን በለው ትማር ትምጣ ብለ ፕሮፖዝ አድርጋል። ሁለተኛ እንጀራ ትስጠኝ። እንጀራ ትስጠኝ የሚለው ትርጉም ብዙ ጊዜ አማርኛው አያገኘው፣ እንግሊዝኛውም ብዙ ጊዜ አታገኘትም። በዕብራይስጡ የሚለው የልብ ቅርጽ ያለው ቅድም ከማስል ጋር ቁርስ የሆነ ነገር ልናደርግ ወጣና ማ ላይ ቁርስ አላረኩ ነበር ፓስቲ ማርቆ ቢኖር ትንሽ አከፈለኝ እና ሲወጣ ግን ካፍቴሪያ አገኘና ሳይ ልብ ቅርጽ አገኘና ልብ ቅርጽ አገኘ አምኖ የዚህ አይነት ቂጣ የሰራለት ነው የጠየቀው። ራይስ የሚለው ጊዜ ሁለት ነው ይሰራል። አንድ ጊዜ ምክንያቱም አሁን ከሆነ ጋር የሚበላው እንዳሰበ አላውቅም፣ ግን ሁለት ቂጣዎች እንዲሰራለት ፈለገ። ንጉሱ ዳዊት ሁለት ቂጣ መጥራት ይሰራል። ስለዚህ ምንድን ያለው እንደ ሄርት ሼፕድ ይሏል ወይ ደግሞ በልብ ቅርጽ ያለ ነገር ኤሮቲክ ኮኔክሽን ነው ማለት ነው። ስሜትን የሚያነሳሳ ወይም ፍቅርን የሚዳስስ አይነት ምግብ ትስራለኝ ነው ያለው እና መብሉንም ደግሞ እያየ ታዘጋጅልኛል። እሺ፣ ከዛ ደግሞ ከእጁ አንድ በላይ ደግሞ እለምንሃለው ይለዋል። ያም ውስጥ ላይ ከዛ ፊት ያለፈበትን የራሱን ታሪክ ያውቀዋል። ቤተሰብ እያሳልፈውን ታሪክ ያውቀዋል። ስለዚህ እዚህ ቦታ ላይ ሰማው ክሪቲካል መሆን ነበረበት። ምክንያቱም ይህ ልጅ የጠየቀው አንደኛ ቤት ትንጣ ሊኒያ፣ ሁለተኛ ደግሞ ሁለት የልብ ቅርጽ ያለው ብስኩት ስራ ሊኒያ። ዳዊት በዚህ ሰዓት ቆም ብሎ ማሰብ ልጁ ቢያንስ አይሆንም ማለት መቻል ነበረበት። ምኞቱ ግን የበሽተኛ ሰው ምኞት አይመስልም። በእርግጥ የታመመው ፍቅር ስለሆነ የፍቅር ብቃረፍለጉ ብዙ እንትን አያደርገው። ነገር ግን የአባቱን ዳዊት የሚጠይቀው ወደ እሱ ይሄዳል፣ ወደ አምኖን ይሄዳል። ሌላው በሚጠይቅበት ሰዓት ላይ ታምም ያለው ስለተኛ ንጉስም ሊያዩ ሲመጣ ልክ እየወዳዳ እንደመከረው ዳዊትም አምኖንም ለአባቱ ይነግረዋል። እንግዲህ ታምም ያለው ትምጣና ምግብ ታዘጋጅ። ስለዚህ ልቦት ይለዋል የማስት ያለው የሚለው ከአማርኛ ጋር ይቀራረባል እና ይህንን ስራ ይስራል። በኋላ ግን ታሪኩን እያነበበ ወደታች ሲመጣ ዳዊት አንድ ነገር አለ። ዳዊትም ትማርን ላካት ይላል። ይህ ላካት የሚለው ቃል ልክ ቤርሳቤን ለማግኘት ሲል ወታደሮቹን እንደላከ ማለት ነው።
የሆነ አደጋ ቦታ ኦሪዮን እንደላከ ያ ቀን ነው እዚህ ቦታ ላይ ጻፍ ይጠቀም። ስለዚህ ተማርን ይልካት ተማርን ይልካት ነገሩ በጣም ከባድ ነው። አሁንም ተማርን በጅሽ የበላ ዘንድ አለት ቁጥራስ ላይ ተመታለች። በጅሽ የበላ ዘንድ መብሉን ወደ እልፍኝ አግቢው አላት። እና መጀመሪያ ግን ምግቡን አዘጋጀችለት፣ ስፍራ ልኬቱን ሁሉ ነገር ስፍራ አዘጋጀችለት። እና መጨረሻ ላይ ስታቀርብለት ሰው ሁሉ ይውጣል፣ ሰው ሁሉ መውጣት አለ። የታመመ ሰው ሊጠይቀው የመጣው ሰው ሁሉ እዛ በተሰበሰበ ቦታ ላይ እንዴት ነው ሰው ሁሉ ይውጣ የሚለው? እና አምኖን ውስጡን መቆጣጠር እስከማይችል ድረስ ማለት ነው፣ ውስጡን መቆጣጠር እስከማይችል ድረስ በትዕማር ፍቅር በጣም ስለተነድፈ አንዳንድ ጊዜ የሚያደርጋቸው ነገሮች ሁሉ ብላይንድሊ፣ በቃ ነገሮች ድፍን ባሉ ነገር ሁሉ ነበር ሲያደርግ የነበረው። እና ሁለት የማይጣመሩ ነገሮችን አጣመረ። አንደኛ ወደ እልፍኙ መግባትና በእሷ እጅ መብላት፣ የሚያገናኘው ነገር የለም። በእጁ መብላት ከፈለግ እዛ መመገብ ይችል ነበር፣ ግን ወደ እልፍኝ ግን እንግባ ሲል ግን ከዛ በኋላ በእጅሽ መጉረስ እፈልጋለሁ ብሎ ሲል ሁለቱ ነገሮች የማያያዙ ነገሮች ናቸው። ትዕማር ልክ በወጥመድ ውስጥ እንደገባች ሚዳቋ ሆነች። ስለዚህ ብዙ ነገሮች አንድ ላይ ተደምረው ፈሉ። የመጀመሪያው የአምኖን የፍትወት ጥማት፣ ሁለተኛው የዮናዳብ ክፉ ወይም አጉል ምክር፣ ሶስተኛው የዳዊት ቸልተኝነት፣ የቀድሞውን የቤርሳቤ ምሳሌነት ወይም የቤተሰቡን ስህተት በአግባቡ አለማየት፣ ይህ ኮንታጂየስ የምንለው ማለት ነው። አንዴ ስለተሳሳተ ዝም ብሎ እንዲቀጥል አደረገው እና ይሄ ኮምፕሌክሲቲ የሆነ ወይም ደግሞ ሳያስበው በደንብ ሳያስተውለው ከወንጀል ፍሬም ውስጥ ራሱን ከተተ እና የወንጀል ተባባሪ የሚሆን ነገር እድግ ትፈጠራለት። የተማር የዋህነት እነዚህ ሁሉ በአንድ ላይ ቆይ ማለት ይችላል። በብሎ ነገር ብቻነት እና ቻምበሩ ወይም በውስጡ የሚተኙበት ክፍል ብቻቸው ናቸው፣ ማንም ሰው የለም። እዚህ ጸሐፊ የሚለው ያዛት ቅድም ያልኳቸው ልክ ወጥመድ ውስጥ እንደገባች የሚዳቁ አይነት። ከዛ በኋላ አፉን አውጥቶ ነይ ከኔ ጋር ተኛ አላት። በጣም አጸያፊ የሆነው ነገር ግን እህቴ ብሎ መጣራቱ ነው እና ግማሽ እህቱ ብትሆንም ግን እህቴ ብሎ ጠራት። በጣም ከባድ ነው። አምኖን ያደረገበት ይሄንበት ምክንያት ይሄንበት መንገድ ይህ ሰው መጥፎ ምክር ነው የተመከረው። ሁሉም ሰዎች ካጠገቡ ወጥቷል፣ አልቻለችም። ያ በጣም ከስቷል የተባለው በጣም ደክማል የተባለው ሰው ግን እሷ ላይ ግን ስትሮንግ ነው ግን በጣም ጠንካራ ነበረች። በጣም ሞራሊ በጣም ስትሮንግ ነበረች፣ ከአምኖን በላይ ጠንካራ ነበረች። ስለዚህ የጓደኛውን ምክር ሪቨርስ ሊያደርግ የሚችል የጓደኛውን የዮናዳብን ምክር ሊገለብጥ የሚችል ሀሳብ ግን በውስጧ ይዛ ስለነበረ ምናልባት ተጠራጥራ ሊሆን ይችላል በውስጣ ይዛ ስለነበረ ያንን ሀሳብ ግን አላቀረበች። እርሱም አድሬስ ስታደርገው ወንድሙ ይሆናል ያለችው አይሆንም፣ አይሆንም። ምክንያቶችን ደግሞ ድርድርላለ እንዲህ ያለ ነገር በእስራኤል ዘንድ አይገባም፣ አታሳፍረኝ፣ ይህንንም ኖረኛ ስራ አታደርግ እኔስ ኖሬ የት ይሸክማል? ያቱም ለብሰች ልብስ ድንግል መሆኗን የሚያሳይ አምኖን በዛ ካደረገ በኋላ ግን ነገሮች በሚገለባበት ነው ሀፍረቷን እንዴት አድርግ ይሸክማል? አንተም ምናምን ሰዎች እንደ
እንደ አንድ ይቆጠራል። እኔ ላይ ብቻ ሳይሆን አንተ ላይም ጭምር ይሄ ሌላ ሞራል ኢምፕሊኬሽን ነው። በጣም ኔጌቲቭ ነው፣ አሉታዊ ነው። አሉታዊ የሆነ ጫና ይፈጥራል። ስለዚህ ይቅርብ። ጓደኛውን ሰማ ግን ስለማልን ግን አልሰማትም። ቁጥር 14 ላይ ተመልሳለሁ። ቃሉን ግን አልሰማም። ከእርሷም ይልቅ ብርቱ ነበር፣ በግድ አስነወራት፣ ከእርሷም ጋር ተኛ። በጣም ከስቷል የተባለ ሰው ግን ተመልክቶ ምን አለ? ከዚያ በኋላ ላይ ቁጥር 15 ላይ አምኖን ፈጽሞ ጠላት ነው። አስቀድሞ ከወደዳት ውድ ይልቅ ወይም ደግሞ ፍቅር ይልቅ በኋላ የጠላት ጥል በለጠ ይላል። እዚህ ቦታ ላይ ሁለቱንም ነገሮች አነጻጸረ፣ ጥልንና ፍቅርን አነጻጸረ። በፊት የወደዳት ፍቅር በጣም ነገሮች ሁሉ ሰወሩበት፣ ጥላቸው ደግሞ ይላል ከዛ በላይ ሄደበት። አምኖን ላይ እና እሷም ስለዚህ አምኖን ተለሽ እንዲህ ያለች ሲላት እሷም የደፈራትን ተወችው እና ሁለተኛውን ድርጊት ከቤቱ ያስወጣበትን ድርጊት ላይ በጣም ክፉ ነገር አድርጋለ። ከቀድሞ ስህተት ይሄኛው ስህተት ደግሞ በጣም ከባድ ማለች። ምክንያቱም ቀደም ብለን ቀደም ብላቸው ብታዩት ንጉሱ እኮ አይከለክልህም፣ ብትፈልገኝም እንኳን በስነ ስርዓት በአግባቡ እኮ እንትን ብትለኝ ብትጠይቀኝ እኮ ሊፈቀድልህ ይችላል። ንጉሱ አይነፍግህም። ስለዚህ አሁንም ይህንን ካስነወራት በኋላ መውሰድ ነበረበት፣ ማግባት ነበረበት። የእስራኤልን ሕግ ጠንቅቃ ታውቃለች። ጀማል በጣም ጠንቅቃ ስለምታል ኖ ባታስወጣ ይሻላል፣ እዚሁ ከአንተ ጋር አብሮ ይሆን ይሻላል። አልሰማትም። ስለዚህ ምን አይነት እንትን ውስጥ ወደቀ? ስነ ልቦና የስነ ልቦና ፒትፎል የምንለው ወይም ወጥመድ የምንለው ውስጥ ወደቀ። አንድ ነገር በመጥፎ እንትን ተነሳስታችሁ ከፈለጋችሁት ምን ካደረጋችሁት በኋላ ልክ ሰውየው ለዚህ ነው ወንድ የበሬን ያደረኩት እንዳለው ማለት ነው። እና መጨረሻ ላይ በቃ ኢትስ ጀስት ዩዝለስ አለ ሲያስበው። እና ምን ይባላል መሰላችሁ ይሄ ምንድነው? አምረስ ኦብሴሽን ይባላል። ይሄ በጣም ከነገሩ ጋር በጣም መቆራኘት፣ በክፉ መቆራኘት እና ራሱን ጭምድድ አድርጎ የያዘበት ሁኔታ ነው። ስለዚህ ምንድነው የሆነው? ቁጭ ብሎ በትንሽ ሰከንድ ውስጥ ያሰበው ነገር ከዚህ በኋላ ትዕማር ቋሚ የሆነች ጠላት ልትሆን ነው ማለት ነው። በተለይ በክራይም የወንጀልና በወንጀል ቋንቋ ውስጥ ይሄ ኖዊንግ ሪማይንደር ይባላል። ኖዊንግ የሚለው በጂን ነው የሚጀምረው፣ ጂኤንኦደብሊዩአይን ኖዊንግ ሪማይንደር። ሁልጊዜ ስህተት ከሰራችሁት ከዛ ሰው ጋር ሁልጊዜ እሱን ባያችሁት ቁጥር ስህተታችሁን የሚያስታውሰው ማለት ነው። ስለዚህ ብዙ ጊዜ ምንድነው የሚደረገው? በሬዲዮ ላይም በፊልም ላይም እንደምታዩት ብዙ ጊዜ አጸያፊ ነገር ካደረጉባቸው በኋላ ነገራቸው እንዳይታወቁባቸው ምን ያደርጓቸዋል? ያስወግዷቸዋል፣ ይገሏቸዋል። አምኖን ግን ይህን ማድረግ ስላልቻለ ግን ጠላት። ስለዚህ ማድረግ ያለበት ነገር ከቤት ውጭ ልኝ አላት እና እሷም ኮምፓር በጣም ሽወዝ ስትሮንግ ወይ በጣም ትዕማር በጣም ብርቱ ሴት ነች። አንደኛ መከረች፣ እኔንም አንተ ያስ ይባል በእስራኤል ዘንድ ተደርጓል። መጀመሪያ ላይ ፕሮፖዝ አደረገች፣ መውሰድ ትችላለህ፣ ንጉሱ ያስፈቅዳለች። ከተደረገ በኋላ ደግሞ አሁንም ማለች ባታስወጣኝ ይሻላል አለች። እስከ መጨረሻው ድረስ የሞራል እንትኗን እስከ መጨረሻው ድረስ ይዛለች። እዛ አገልጋዮችን አስመጣ። እነኚህ ኤረንድ ሰርቨንት የሚባሉ ዝም ብሎ ተላላኪዎች አሉ፣ በጣም ስትሮንግ የሆኑ ሰዎች፣ አለቃው የሚፈልገውን ነገር ብቻ የሚያደርጉ ወደኋላ ዞር ብሎ ሪፍሌክት የማያደርጉ ማለት ምን ሆነች? ምንድነው የገጠማት? ምናምን ነገር ከእስራኤል ሕግ ጋር ይሄ ነገር ይጣረሳል? ምን ይላል? ምንም የምታስበው የሚያስቡት ነገር የለም። በሩም ዝጎባት አለ፣ በሩም ዘጉባት። ትዕማር ግን አሁንም ጠንካራ ነበረች። ምንድነው የሚለው?
ብዙ ህብረ ብር ብዙ ህብር ያለውን ልብስ ለብሳለች ድንግል ነው የሚያሳየው ብራይት ገርል ነው የሚያሳየው ንጹህ ነው የሚያሳየው ልብስ ለብሳለች ስለዚህ ምንድን ያደረገችው በረከት ዘጋባት በኋላ ራሷ ላይ አመድ መሰለች ይችላል ያ ማለት አምኑን አለቀም አሁንም ቢሆን አለቀም ማለት ነው እንትኗን ሸፋፍና ውርደቷን ሸፋፍና ምን ይችላል ግን አለቀም ስለዚህ ላይ ላይ አመድ መሰለች ይሄ ህብር ያለው ልብሱን ከላይ እስከ ታች ድረስ ምን አደረገ ይችላል ተረተረች ሼሞን ሼሞን አምኑን አይደል ለኔም ለአንተም ውርደት መጨረሻስ እጇን በራሷ ላይ አድርጋ እየጮኸች ከባድ የሆነ ሲምቦሊክ የሆነ ድርጊት ያደረገች ሶስቱ ምልክቶች የሀዘን ምልክቶች ናቸው ግን እጅግ የሚያሳዝነው ነገር የአምኑን ጠባቂዎች ግን የዚችን ልጅ ድርጊት ግን ከቆ አልከተቱት ጉዳያቸውን ይመራል እዚህ ላይ ግን መንገድ ላይ የሆነ ሰው ያገኛል። ያ ሰው አቢሲሎም ይባላል። አቢሲሎም የአምኖን ወንድም ነው። በግማሽ ወንድም ነው። አምኖን ጋር ነበርሻል በቃ አንተች አምኖን በጣም አቢሲሎም በውስጡ ለእሷ ምንም ነገር አልተናገራትም። ግን ምንድነው በውስጡ ግን ከዛ በኋላ ባለው ታሪክ ውስጥ አንድ ምናየው ነገር ምንድነው እኔ ነኝ የምበቀልልሽ በልቡ ስላላት ወንድምሽ ነው አላት። ስለዚህ ወንድምሽ ስለሆነ ጉዳዩ ላይ ብዙ አታሰላስበት እና ስለ አምኖንም ክፉም በጎም ነገር አልተናገረም። ስለዚህ ምን አደረጋት ወሰዳትና በቤቱ አቤሴሎም በቤቱ እስከኖሮ ትማር አስቀመጣት። ከዛ በኋላ ውርደቷን ይዛ ተቀመጠች። ትራውማቲክ የምንለው ይህ የስነ ልቦና ጫና ምናልባት አሁን በሀገራችን ላይ የምንሰማው አይነት ሬፕ ማለት የፈለጋችሁት ክልል በሉ፣ በትግራይ በሉ፣ በአማራ ክልል በሉ፣ በአፋር ክልል በሉ፣ አሮጊቶች፣ መነኩሴዎች፣ ወጣቶች፣ ህጻናት በሉት ሪካቨር ማድረግ የማይችሉበት አይነት የስነ ልቦና አዘቅት ውስጥ ትማር ገባች። ተመሳሳይ ሁኔታ በሀገራችን ላይ መሆኑ የሚታዩት አቤሴሎም እችን ሴት ወስዶ አስቀመጣት። አቤሴሎም በጣም የሚገርም ሰው በጣም መልከ መልካም ነው። በጣም ውብ ነው። ጸጉሩን በጣም ረዥም ይላል። በአመት አንድ ጊዜ ነው የሚላጨው እና ሁለት ሸክል ይሞላል የሚለው እንትና ጸጉሩን ይለካል። በጣም ቻርም የሆነ አይነት ነገር ነው አቤሴሎም። እና አቤሴሎም ትንሽ የሆነ ነገር ያሳያል። አቤሴሎም ወንድም ነው። አምኖንም ወንድም ነው። ሁለቱም ለንግስና የሚቀርቡ ናቸው። ማን ቀድሞ እንዳስበ አላውቅም። በስልጣን ውስጥ ግን አምኖን የበላይ ስለሆነ ወይም ታላቅ ወንድም ስለሆነ ከዳዊት ቢያልፍ አምኖን እንደሚመጣ ይታወቃል። ይህ ለአቤሴሎም ምቾት ሰጥቶት ሲሆን ስለዚህ ምን አደረገ አገኘት አይነት ነገር ይመስላል። አምኖን አሁን አግኝቻለሁ ምክንያት ይፈልግበት ስላል በውስጣቸው የፓወር የስልጣን አይነት ነገርም ሳይኖር አይቀርም ልገምት። ምክንያቱም አምኖን ምን ይላል ልክ ልባችሁ ሲመታ ማለት ልባችሁ ሲመታ እንደሚቆጠረው ማለት ነው። ልባችሁ አንድ ሲመታ አምኖን ሊዛን ያህል ለስልጣን ቅርብ ነው፣ ታላቅ ስለዋል። አቤሴሎም ደግሞ ልባቸው ሁለት ሲመታ ትንሽ ራቅ ብሏል ማለት ነው። ትንሽ ርቋል።
ስለዚህ አሁን አምኑን የሆነ ነገር መደረጋለበት አምኑን መጠናቀቅ አለበት ማለት አሁን በአቤሲሎም ሳቢስ አምኑን መጠናቀቅ አለበት ምክንያቱም ማለት አምኑን አቤሲሎም ስልጣን ፈልጎ ይሆን የህቱን የትርማርን ጉዳይ አሰቡ ቁጥር 21 ላይ መስላል ንጉስ ዳዊትም ይህን ነገር ሁሉ ይሰማ ጊዜ እጅግ ተቆጣ ይላል ነገር ግን የበኩር ልጅ ነበርና ስለወደደው የልጁን የአሞንን ነፍስ አላሳዘነ የሚያሳዝነው ልብ የሚሰብር የሚባለው ደግሞ አሞን ካደረገው ነገር ይልቅ አባትየው ንጉስ ዳዊት በጉዳዩ ላይ በጣም አዘነና ትማር ግን ምንም ጉዳይ አልሰጠው ስለ ትማር ግን እንደዚህ ነው ብሎ አልተናገረም ስለ ትማር በጣም ግድ የሰጠው አቤሴሎም አቤሴሎም ምናልባት ትማርን በጣም ስለሚወዳትን ብቻ ሳይሆን ምናልባትም እንደ ካርድ ሊጠቀምባት ስለፈለገም ሊሆን ይችላል ስለዚህ ለቤቱ አስቀምጣለች ዳዊት ግን he was passive ምንም ነገር አላለም ሪዘርቭድ ሆነ እና በጣም ስለሚወደው ይላል ምንም ነገር አልተናገረም ትማር በአቤሴሎም ቤት መሆኗን ያውቃል ከሞቀ ቤቷ አስነስቷት አስልኳት እንደዚህ እንድትሆን አስቦትም ሳያስበው በድርጊቱ ላይ ተሳታፊ እንደሆነ ይደነግጥ ይገባል። ምናምን ችላ ማለት ነው። በጊዜ የገጠመው የራሱ ህይወት እዚህ ላይ ሞራሊ ፓራላይዝ ስላደረገው ለመወሰን በጣም ደካማ ስላደረገው እሱም ዊክ ሆነ በቃ እንደዚህ ነው ብሎ ለመናገርም ለመውቀስም አልቻለም በቃ ያ ነገር ይዞት እንደሆነ ካልሆነ እንጂ ስተቱ ከፍቶታል አቤሴሎም ይላል 22 ላይ እህቱን ትማርን ስላሳፈራት አምኖን ጠልቶታል አቤሴሎም አምኖንን ክፉም ሆነ መልካም አልተናገረም ቅድም ያልኳችሁ ምናልባት ይሄ ከአምኖን ጋር ካለው ዳዊት ጋር ካለው የፓወር ወይም የስልጣን ጥማት ጋር ተያይዞ ሁለቱ አንድ ላይ ኮምፓውንድድ ስለሆኑበትም የትኛውን ካርድ ስቦ መጠቀም እንዳለበት እያሰላሰለ ነው እና አንዳንድ ጊዜ ሁለት የምትፈልጓቸው ወንጀሎች የምትፈልጓቸው ነገሮች አንድ ላይ ሲመጡባችሁ አንደኛውን ትጠቀሙበታላችሁ ስለዚህ አሁን ስልጣን የሚለውን ነገር አቤሴሎም በውስጡ ቢኖረውም ነገር ግን ያንን ግን በቀጥታ መናገር ስለማይችል የአምኖንን ኬዝ ወደፊት ይዞ መጣ ስለዚህ ዳዊት አሁንም ሰጠ አግባት ብሎ ማስገደድ ይችላል በእስራኤል ህግ ከደፈረ አግባት ብሎ ማስገደድ ይችላል ዳዊትም ያንን ማድረግ ይችል ነበረ አቤሴሎምም ያንን ማድረግ ይችል ነበረ ዳዊት ጸጥ አለ ፓሲቭ ሆነ አቤሴሎምም ጸጥ ያለ ይመስላል ክፉም ደጉም አልተናገረም ይላል ክፉም ደጉም አልተናገረም ይላል ግን በውስጥ ግን ቮይስ ያደረግ ነበረ ውስጥ ግን ሲያሰላስል ነበረ ጉዳይ ነበረ ያ ጉዳይ በማንኛውም አጋጣሚ ምንድነው ገንጥሎ ሊወጣ ይችላል በአምኖን እና በአቤሴሎም መካከል ያለው ጉዳይ በተለይ ደግሞ አስገድደው የሚደፉ ሰዎች መጠንቀቅ አለባቸው አለበለዚያ የሞራል ኪሳራ ይዞ ይመጣል ስልጣንንም ያሰጣል ሲፈለግ ሲፈለግ ወቅታዊ በሆነው በሀገራችን ላይ ወንጀለኞች ግን የሚሸሸጉ ወይም ደግሞ ዳዊታዊነት የሚጸናወታቸው ከሆነ ዳዊት ፓሲቪቲ ወይም ዳዊታዊ በዚህ ኮንቴክስት ዳዊታዊነት ይባላል የሚጸናወታቸው ከሆነ በማንኛውም አጋጣሚ ለቀውስ ሊተጋለጡ ስለሆነም የራሱን ካርድ መሰወሪያ ከተጠቀመበት አባቷ ዳዊትም ዝም ካለ ዲቪዲ ኮርትሺፕ እንግዲህ ችግር ላይ ወድቅ ነው ዳዊት ቤት ጉዳዩ ችግር ላይ ወድቅ ነው እዚህ ድርጊት ተመሳጨ አቤሴሎም
ስለዚህ ከተወሰነ ሰዓት በኋላ የሆነ ጉዳይ ይከታል እና በጎቹን ይላጫል። በጎች ሲላጩ እንግዲህ በጎች ነበሩት እነዛ በጎች ይሸልታል። ቢግ ኢኮኖሚክ አክቲቪቲ እና ኢንካም እና ለቀማ ይባላል። እንደዚህ እንደሚባል አይነት ነገር ይመስላል። ስለዚህ ምን መሆን ነበረበት እዛ አካባቢ ላይ አቢሲሎም ሰዎችን ጋበዘ። መጀመሪያ የጋበዘው ግን ንጉሱና ቤተሰቡ እና ንጉሱና ይለዋል ሹማምንቶችም አንተም እንድትገኝልን እንፈልጋለን ሲለው ዳዊት ደግሞ እንከብድ ባህለን እንጃ እኛ ብዙ ነን ማለት ንጉስም ስለሆነ እንከብድ ባህለን ስለዚህ ይቅርብ ይላል። ኦኬ ይልና አቢሲሎም ምን ያደርጋል ሌላ ፍያ ይመጣል። እሺ አንተም አትመጣ ከሆነ ወንድሞቼን ላክ ወንድሞቼን ካከለ ስትልከን አምኖን እንዳይቀር ይሄንን አምኖን ግን እንዳይቀር አምኖን ሲለው ዳዊት ምን አለ ለምን አምኖን አልቀረ ተከረም ከተስተው ብቻ እንዳይቀር አጠንክሮ እንዳይቀር ብሎ ሰማ። ምክንያቱም አምኖን ያቢሲሎም እህት እንደደፈረ የራሱን ማህበረቶን ግን ያቢሲሎም ጋር ፉል ሲስተር ኤንድ ብራዘር ስለሆኑ ያንን ስንል ዳዊት ያቄስ ሞደ ነበር። ዳዊት ቤተሰቡን በትክክል በአግባቡ ጋርድ ማድረግ ጠበቃቸው። አንዱ አንዱ መከላቸው። ስለዚህ እሺ አለና ሁሉንም ይልክላቸው። ግን የሚያስገርመው ነገር አቢሲሎም በዚህ በበግ ሽለታ ድግስ ላይ ግን እንደ ንጉስ ላይ ደገሰው 28 ላይ ደገሰው። ስለዚህ ሌላ ጉዳይ እንግዲህ ከአቢሲሎም ውስጥ ይወጣ ነው ማለት እንደ ንጉስ ላይ ደገሰው። አስቡት ዳዊት ቢመጣ ንጉስ ዳዊት ቢመጣ አቢሲሎም እንደ ንጉስ ቢደግስ በሁለቱ ንጉሶች መካከል ምን ይፈጠራል ማለት ግጭት ይፈጠራል። ስለዚህ አቢሲሎም በውስጡ የንግስና ንጉስ የመሆን ፍላጎት በውስጡ ከዛኛው በቀል ጋር አብሮ እየፈላ ኮምፓውንድ ነው አንድ ላይ ተይዞ ለካ አቆይቶታል። ስለዚህ በዚህ ድግስ ላይ ወንድሞቹ ይመጡለት ከዛ ከአገልጋዮቹ ጋር ስለሆነ አብሮ ሄደው ስኳድ አዘጋጀ። ባለፈው ሳምንት እንዳየ ነው ይሁዳ ስኳድ ነበረ ማለት ነው። ስኳድ አዘጋጀ መንገድ ላይ ስኳዶች ናቸው እና ምን አለ አምኖን ሲጠጣ ልክ ቡክ ካሉ በኋላ ምን ታደርጋላችኋል ልክ ምልክት ስጣቸው ትመቱታላቸው ከዛ ትገምታላቸው። ቅድም እንዳልኳቸው ልክ እንደ አሁኑ ታዛዦችም ልክ እንደዙ ዝም ብሎ የሚታዘዙ ለምንድን ነው ብሎ መጠየቁ አገልጋዮች ስለነበሩ አቢሲሎም እንደዚ የዳዊት ልጆች ይመጣል እንደዚ አገልጋዮች አላቸው። በጣም ይገርሙ እና ስኳድ ይበሏቸው የፈለጉት ነገር ያደርጋሉ፣ ይገላሉ፣ ሰው ላይ በር ይዘጋሉ፣ ህግ ይጥሳሉ። ምንም ማንም ይከለክላቸው ሰው የሚታዘዙት እነሱ አገልጋዩ ብቻ ነው የዳዊት ልጆች ብቻ ናቸው። እና ይህንን በሚነገርበት ሰዓት የዳዊት ልጅ አምኖን ተገደለ። ልጆቹም ተነስተው እነዛ አገልጋዮቹ ጋንግስተሮች ተነስተው የአቢሲሎም ቦዲጋርዶች ተነስተው ገደሉት። ይህ በንጉስ ዘንድ ተሰማ። ከዛ በኋላ የዳዊት ልጆች በጠቅላላ በቅሎ ሁሉ ፈረጠሉ። ልክ አምኖን እንደተገደለ ሲሰሙ ሁሉም ልክ ዛሬ መርሴዲስ አስነስታችሁ ወይም ቪትስ አስነስታችሁ እንደምትወጡ ሁሉም ልጅ ተነስተው ወሮጨ። ግን የሚያስገርማችሁ ነገር ግን ገና ዳዊት ጋር ልጆቹ ሳይደርሱ ወሬ ኦልሬዲ ምናልባት ደርሷል። የደረሰው ወሬ ደግሞ የሚያስገርም ወሬ ነው። ወሬ ምንድን ነው የሚለው ይህ ንጉስ ዳዊት ልጆቹ ሁሉ ምን አርጓለ አልቋል። ፌክ ኒውስ ማለት የዛን ጊዜ ሲኤንኤን ቢቢሲ ማለት ንጉስ በቃ ዳዊት ከንቱ ላይ ወረደ። በቃ ልጆች ማለት ጀመር። ከዛ አገልጋዮቹ ግማሹ በቃ ቤት ሁሉ በቃ ለቅሶ በለቅሶ። ከዛ ውስጥ ግን ዮናዳብ የሚባለው ግን በቃ አንደኛ በድግሱ ላይ ነበረ። ግን ወዲያው ግን ኮሬክት እንደዚህ አይደለም ማለት እንደዚህ አይደለም። የሞተው ትማርን የደፈረው ብቻ
ትማር ምደፈሩ ብቻ ነው አምኖ እንደሞቱ ሌሎች ሁሉ በህይወት አሉ አልሄድም ዘውታል በምን አውቀ ወሬውን ይዞ የሞቱ ልጆች ሌሎች ናቸው ስለዚህ በምን አውቀ ስለዚህ በዳዊት ይሄ ሌላ እንደ ዊንዶ ትንሽ የመስኮት በተለይ ደግሞ አጠገቡ ያለው ምን ከሱ ጋር ሁሉ ጊዜ የሚሆነው ነው ይህንን ሰው የሚያጤንበት እንዴት አወቅ እንዴት አምኖን ብቻ እንደሞተ አወቅ ብሎ መጠየቅ ይችል ነበር እንደገናስ ደግሞ ሲናገር ለማንብላችሁ ሲናገርም ያለው አማርኛ በጣም ይመስላል የዳዊት መንገድ የሳሙኤል ልጅ ዮናታን ግን እንዲህ አለ የንጉሱ ልጆች በሙሉ እንደፈጀ አድርጎ ጌታዬ አያስቡ እህቱን ትማር በግድ ካስነወራት ጊዜ አንስቶ አቢሴንም ቆርጦ የተነሳበት ጉዳይ ስለሆነ የሞተው አምኖን ብቻ ነው ይህ መረጃ ከታመነ ስለዚህ አምኖን ራሱ እዛ ጉዳይ ላይ ሲያስተላልፍበት ነበር ስለዚህ ምንድን ነው ያለው ረጅም ጊዜ ነው ሲያስተላልፍበት መጨረሻ ግን ዳዊት ነገሮቹ ሁሉ በትክክል ሲያስተውለው ነገሮቹ ሁሉ ከእጁ ይወጡ ይወጡ በመጨረሻ ቢሲሎ ከኢየሩሳሌም ሸሽቶ ወደ ሌላ ቦታ ይሄዳል እዚህ በዳዊት በገጠመው ታሪክ ውስጥ አቢሲኖ ገና የሚገጠም የራሱ የሆነ ታሪክ አለ ግን አቢሲኖ ዳዊት አምኖ እነዚህም ሁሉ ግን በአንድ ላይ ወጥሮ ያዘ የተለያዩ መረጃዎችን ከዛ ወደዚህ በማድረግ የሚታወቀው ግን ዮናታን ዮናታን በጣም ጥሩ መካሪ የሚመስል ዳዊት ንጉስና ቤት ውስጥ ከፍተኛ ፕሬዘንስ አለ። በጣም ይገኛል። ኃይልም አለ። መረጃም አለ። ስለዚህ ማንም ሰው ክሪቲካሊ አይጠይቀው። ንጉሱ ዝም ብሎ ነው የሚያምነው። ስለዚህ ዮናታን የዳዊትን ቤት እያመሰ ነው። ኃይል ስልጣን ማግኘት አይችልም። ልጅ አይደለም ወንድም ልጅ ስልጣን ማግኘት አይችልም። ነገር ግን በስልጣን ውስጥ ያሉትን ሰዎች ግን ወደዛና ወደዚህ ለኪንግ ቤት ላይ የሚጫወት አቅም ግን ዮናታን ነበር። ዮናታን ሁለት ግሩፕ ነበረው። ይሁዳ ይሁዳ የኢየሱስ ግሩፕ ነበረው ከኢየሱስ ግሩፕ ውጭ የነበረው ደግሞ የፈሪሳውያን የሌሎች የገዳይ አሳልፎ የሚሰጣቸው ግሩፕ ነበረ። ካሽ የሚቀባበልበት ዮናታን ሁለት ግሩፕ ነበረ። የአቤሴሎም ግሩፕ እና የአባቱ ዳዊት ግሩፕ። ወገኖች ማንኛውም ሰው አጠገባችሁ የሚመክራችሁ ሰው ተመልከቱ። እናንዚህ ሳታስቡት ውድቀታችሁ ዲዛይን የሚያደርግ ሰው አጠገባችሁ ሊኖር ይችላል። ይህን ስላችሁ ግን ተጠራጠሩ። እርስ በርስ ማለት ያለ ክርስቲያናዊ ወንድምና ተማማችነትን እንጠብቅ ይገባል። ግን በህይወታችሁ ውስጥ ግን አጠገቤ ያለው ማን ነው ብላችሁ ግን አንዳንድ ጊዜ አይናችሁን ጨፍናችሁ ታስቡ ይገባል። ዳዊት ይህን ማድረግ አልቻለም። ዳዊት ይህንን ማድረግ ስላልቻለ ከከዳው ወይም ደግሞ የክህደትን ካባ ከተከናነነ ከኢዮናዳብ ወጥመድ ውስጥ ግን ማጥመድ አልቻለ። ሁለት ካርታ ይዞ ጫወትበት ስለ አንዴ ልጁ ጋር አንዴ እሱ ጋር። እኛም ብንሆን ግሩፕ ስንት ግሩፕ አላቸው? አንድ ሰው ስንት ግሩፕ አላቸው? አንድ ቤተሰብ ላይ ስንት ግሩፕ አላችሁ? አንዱ ጋር ሌላ
ሌላኛው ገሊላ የዮናታን ምሳሌ ነው። ሳውል ጋር መሆን ይችላል ነበር፣ ከዳዊት ጋር መሆን ይችላል። ግን የሳውልን ግሩፕ ምን አደረገ? አፈረሰ ነው። የዳዊት ግሩፕ ላይ ወዳጅነትን እስከዚህ ድረስ ሄድ ይገባል። የዮናታ በዳይ ወደተሰራ ይሄ ፍራቲሳይዳል ማለት ወይም የቤተሰብ መገዳደል ነው። ብዙ ከቁም አልቆጠረው እና መጨረሻ ላይ እንደ መልካም ወሬ ጥሩ እንደ አዋቂ አይነት የሞተው አምኖን እንጂ እነዛ አልሞቱም ብሎ ልክ መረጃ እንደሚያውቅ አድርጎ ነው ያቀረበው። ስለዚህ በሁለት ሆነዎች ሞት ላይ የሚቀልድ አይነት ሰው ነው። ምናልባት አቀማመጡ ከሆነስ ሌላው ብዙ ኃይል እጃችሁ ላይ ሲሰብሰብ ፓወር ማለት ነው። በምራል ብሉት ፈለጋችሁበት አጋጣሚ እጃችሁ ላይ ብዙ ፓወር ሲኖራችሁ እንደ ዳዊት ነው። ተጠንቀቁ። ምክንያቱም ፓወር አንዳንድ ጊዜ ሞቢላይዝ አድርጋችሁ ይዘነዋል ብላችሁ ታስቡ ክራክ የሚያደርጓችሁ ስንጥቆ የሚገባችሁ ሰዎች ይኖራሉ። ስለዚህ በተሻለ መጠን ዳዊት ማለት ነው ደግሞ ፓወርን ሲምፕሊፋይ በጣም ጥም ካደረጋችሁ የሆነ ነገር ሾልኮ ሲመጣ መጠየቅ እንኳን አትችሉ። ዳዊት መጠየቅ እንኳን አልቻለም። ሊጠይቅ እንኳን ጊዜ አልሰጠም። የሐሰት ወሬስ ብዙ ነገሮቻችንን አቃውሷል፣ አገርንም ጭምር አቃውሷል። ሁሉ ጊዜ የመረጃ ምንጫችሁን ትራንግሌት አገናዝቡት። ይህ ወሬ የመጣው ኬት ሰሞኑን አንድ አጎል የሚሰራ ልጅ እንደዚህ እንደዚህ ያደርጋል ብሎ አንዱ ስራ ባልደረባይ ይነግረኛል። እንዴት እንደዚህ ያደርጋል እናነጋግረው አልኩትና ጠራሁት። እዛ ቁጭ አለ። ትንሽ ደቂቃ ቁጭ አለ። በስሙ ማን ያለ ስ አምጣው ፌክስ በአገር ጉዳይ ላይ፣ በግለሰባችሁ ጉዳይ ላይ፣ በስራችሁ ጉዳይ ላይ፣ በአገልግሎታችሁ ጉዳይ ላይ ፌክ ኒውስ የሚያሰራጩ በርካታ ሰዎች ነው። ስለዚህ እነዛ ምን አርጓቸው? አብዞርቭ አርጓቸው፣ ያዟቸው፣ ቶሎ አትርበትበት። ሌላው እግዚአብሔር የሰጣችሁን ካልጠበቅ ዳዊት ግራ የገባው ስልጣኔ ማን ይወስዳል፣ ማን ይረከባል? ለአምኖን የራራለት አንዱ ምክንያት በሁለተኛ ሳሙኤል 7 ላይ ያለውን ቃል ኪዳን ያንን ቃል ኪዳን የሚወርስለት ሰው በስጋዊ አስተሳሰብ እየፈለገ ስለነበረ ጥፋት ቢያጠፋ እንኳን ክሪቲካሊ ያንን ሰው መውቀስ እንኳን አምኑን መውቀስ እንኳን አልቻለም። አጥፍታል ብሎ እንኳን መውቀስ አልቻለም። ምክንያቱም ስልጣኔ ሼክ ያደርጋል ብሎ ስላሰበ። ስለዚህ እግዚአብሔር በሰጣችሁ ቃል አትደራሉ። እግዚአብሔር መውጫውን ያዘለች አሁን ላይ ቀደም ብሎ እርምጃ ወስዶበት ቢሆን ኖሮ ያ ሁሉ የሚረብሽ ታሪክ ውስጥ ባልገቡ ነበር። ሁሉ ጊዜ ለጽድቅ ቆሙ። ምክንያቱም ከሚቀጥለው ቁልቁለት ትድናላችሁ። አንድ ቁልቁለት ላይ ከቆማችሁ ሁለተኛውን ቁልቁለት እንዳትሰሩ ለጽድቅ ቆሙ። ዳዊት አንዴ ካበላሸ በኋላ ከቤርሳቤ ጋር ወደሆነ መላክ ወደሆነ ማስፈጠር። ስለዚህ ሁሉ ጊዜ ከስራችሁ አንደኛው ስህተት ላይ ብቻ ነው ወደሚቀጥለው ስህተት እንዳትሄዱ። ስህተት ደግሞ ካለ ስህተት ነው። ብዙ ጊዜ ሀገራችን ውስጥ ባለው የጦርነት ታሪክ ውስጥ በተለይ ስለ ድፍረት ሴቶች ስለ መድፈር ብዙ ጊዜ ሲነገር አብዛኛው ሰዎች እዚህ ያለ ነው በዛ እንግዲህ ወራሪ ተብሎ የሚጠቀሰው ሴቶች መድፈራቸው እንጂ ከኛ ሳይድ ያለውን ሌላኛውን ታሪክ ሰዎች መናገር አይፈልጉም። በዛ ሳይድም ያሉት ሚዲያዎችን ሲሰማቸው በዚህ ሳይድ የተደረገውን ወንጀል ነው እንጂ በእነሱ ሳይድ የተደረገውን መናገር ፈጽሞ አይፈልጉም። ሁሉ ጊዜ ፓወር ቫክዩም ይዞባቸው ይመጣል።
Ömür sırasıyla bunun gizli kıftesi sopacı. Sırk bunun gizli sırk mı? Burajı ne tıyla? Vardeni ne tıyla? Vardeni ne tarçın fetiş? Bunca zor, beca zor. Andi David satası mutlu, bence olayı. I don't know what to do. Selastı Marka, Selazika, Namsakil Adı. Gitavayı kalık, tarih kumusun sepkalı. Ben tersabın sorun olma tabarıkta. Ziyabir amlaka çoğun, bamanla çoğun haberler. Ankuam izin, kuadenin netaçın, indik fetişin etreden ve Kristos Yesus'un adına. Ziyabir huyu kıkıfın adarında benden tabarıkta. Zavallı aslı yaşını da kalkıda başında kom, indirtmeden bir Kristos simgelmenle. Karisatın hulu dönmüne tasarlıfın sütler, Nazreti ve Yesus Kristos'un. Amin.